በሀገሪቱ የሚታዩ የግጭቶችና አለመግባባቶች መንስዎች ወደ ጠረጴዛ መጥተው በውይይትና ምክክር ይፈቱ ዘንድ የመንግስት ከፍተኛ ፍላጎት መሆኑ ታምኖበት ህዝባዊ ውይይቶች ከተጀመሩ ውሎ አድረዋል ህዝባዊ ውይይቶቹ የመንግስት ከፍተኛ አመራሮች ወረድ ብለው በሁሉም አካባቢዎች እንዲያካሄዱ የተደረገ ሲሆን በዞንና በከተማ አስተዳደሮች የተደረጉ ውይይቶች ከፍ ብለውም በጠቅላይ ሚኒስትር ጽፈት ቤት ደረጃ የተለያዩ ውይይቶች ሲካሄዱ ቆይተዋል ከእነዚህ ውይይቶች መካከልም ከትግራይ ክልል የተውጣጡ የህብረተሰብ ተወካዮች ያደረጉት ውይይት ተጠቃሽ ነው በውይይት መድረኩ ላይም ክልሉ ጦርነት ላይ የቆየ ከመሆኑ ጋር በተያያዘ የተገኘውን ሰላም በዘላቂነት ለማጽናት በጋራ ሊሰራ እንደሚገባ የጠየቁት ተወያዮቹ በክልሉ በተከሰተው ጦርነት የደረሰውን ጉዳት ለማካካስ በትኩረት መስራት እንደሚገባ አንስተዋል ሁላችን ተወድበን ኢትዮጵያ ለሰላም ለሌላ ከውጭ የመጣ መከላከል እንጂ እኛ በእኛ መጫረስ የለብንም ይሄ ሰላም ቢቀጥል እኛ ወደ ቦታችን መመለስ እንፈልጋለን ተፋናቃዮች ከዚህ እርዳታ ለእኛ ምንም አይጠቅመንም ሌላው አልፈዋል በቃ የጦርነቱ አልፎ የሌላ ሌላ አልፈዋል ወደ ቦታችን እኛ አራት አመት ቤታችን ትተን በየቦታው እየተከራርተትን ነው ይሄ በፁኑ እንዲሰራበት ውሉ ደሞ እንዲተገበርል ድሕሪ ሰለስተ ዓመት ያው ኣብዚ ዓይኒ ደ ዓይኒ ዳ ኣጋናነ ጠቅላይ ሚኒስትሩ እንደዚህ በአካል እንድንገናኝ ያደረገን ሰላም ነው ይቅርታ ነው ምክንያቱም ይቅርታና ሰላም ለሰው ልጅ የተሰጠ አብይ ጸጋ ነው ጦርነት ጥፋት ነው ህዝብን ይጨርሳል አብያተ እምነቶችንም ያወድማል። ጦርነቱ ህዝቡን ለከፋ መከራና ስቃይ ዳርጎታል በእርግጥ ከምቾት ሳይሆን ከመከራ ነው የሰው ልጅ የሚማረው ስለዚህ እኛ ይበቃናል ከልብ ይቅር እንባባል ክቡር ጠቅላይ ሚኒስትር ከእንግዲህ የምንፈልገው ሰላምና ልማት ነው ብዙ አይተናል አይነ መዓተ የሆነይ ድብል የአነ ድናገር አብዚ ዘረብአይ አሐጭር ለኹ መጀመሪያ የተፈናቀሉ ሰዎች በሙሉ መቶ ፐርሰንት ቤታቸው እንዲመለሱ ነው በተደጋጋሚ ብለናል አሁንም በማንኛውም ሰዓት ቤቴ ሁመራ ያለው መለሳለሁ ካሉ ነገ እኛ ለመመለስ ዝግጁ ነን ለመከላከያ የተሰጠው ስራ ይሄ ነው በአካባቢው የትግራይም የአማራ የሚባል ጸጥታ ኃይል እንዳይኖር መከላከያ ይኖር ቤቱ ይመለስ ቤት ከተመለሰ በኋላስ ራሱ ህዝቡ ያስተዳድረኛል የሚለውን ሰው ከራሱ ልጆች ይምረጥ በራሱ ልጆች እያደረ ከተረጋጋን ልብ ከገዛን በኋላ ዓለም እያየ ህዝቡ ራሱ ሪፍረንደም አድርጎ እኔ ትግራይ ነኝ እኔ አማራ ነኝ ይበል ከረሃብ ከመድኒት ጋር ተያይዞ በጣም ብዙ እህልና እርዳታ ለመላክ ተሞክሯል ባጭሩ ግን ባጭሩ ኢትዮጵያ ወይም የሌላው ኢትዮጵያ አካል በልቶ እያደረ ትግራይ አትራብ ይሄ መቶ ፐርሰንት እርግጠኛ ሆናችሁ መያዝ አለባቸው። የፈለገ ፕሮጀክት ይቆማል እንጂ ትግራይ ረሃብ ኖሮ ሌላ ኦሮሚያ አማራ ወይም ደቡብ በልቱ ጠግቦ አያድርም ችግር የሆነው ምንድን ነው ፖለቲካ እናርገው ነው ከፕሪቶሪያ በኋላ ብዙ ነገር አግኝተናል ከፕሪቶሪያ በኋላ ብዙ ነገር ደግሞ ይቀራል እናንተ ልባችሁን ከፍታችሁ ይሄን ነገር ማየት ሞክሩ ለምሳሌ ከፕሪቶሪያ በኋላ በጥይት ሰው አልሞተም ጥሩ ነገር ነው ይሄ ከዛ ይሁን ከዚህ ይሁን ጥሩ ነገር ነው ከፕሪቶሪያ በኋላ ቢያንስ እና መንግስት የመስረት አሸባሪ ያለው ድርጅት አሸባሪ አይደለም ህጋዊ መንግስት ነው ብለን ትራንዚሽናል መንግስት ተቋቁመን በጀት ለቀን መብራት ስልክ ብለናል ይሄ ጥሩ ነው ግን ሙሉ አይደለም ሙሉ እንዲሆን ነው ከእናንተ ጋር ውይይት ያስፈልገው ወደ ሙሉ እንውሰደው ይሄ ስምምነት ከሙሉ በላይ እናሳልፈው የነበረውን ጦርነት ተከትሎ የወደሙ መሰረተ ልማቶች ተጠግነውና ተገንብተው ለህብረተሰቡ የሚፈለገውን አገልግሎት እንዲሰጡ ሊሰራ እንደሚገባም ተወያዮቹ ጠይቀዋል ሁሉም እንደሚያውቀው ወደ ውድመትና ችግር ነው የገባ ነው ሰባት ቀን በቃር ይዛ ሆነን የምንጓዝበት ህክምና ራሱ ወድሟል እንጨት ተሸክመን እና ጠላ ሸጠን ያስተማርናቸውና ያሳደግናቸው ልጆቻችንን አጥተናቸዋል ደቁሁም በጣም አመሰግናለሁ ትናንት ያየኑ በጣም ጥሩ ነው ላይብራሪም አይተናል አድዋ ሙዚየምንም አይተናል ሁሉም እጅግ ጥሩ ናቸው እኔ በልጣለሁ እኔ ይሻላለሁ ከሚል በጸዳ መልኩ የሁሉም ብሔር ብሔረሰቦች አሻራ ያረፈበት ነው የተሰራው ሥራ የአባቶቻችንን ታሪክ የጠበቀ ነው በመሆኑም በጣም ማመስገን እንፈልጋለን ይህን በጥሩ ወስጄ በሁሉም ክልሎች መሰል ስራዎች እንዲከናወኑ እንፈልጋለን የትግራይ ህዝብ በኢኮኖሚ በተቋም በጤና ተጎድቷል አይቪ ቫይረስ በደማቸው የሚገኙ መድኃኒት አተው ምግብ አተው ከሞቱት በላይ ካሉት በታች ነው በጭንቀት ውስጥ ነው ያሉት ይህ ለምን አልታየም የሚል ሀሳብ አለ ያቀኒ ያለይ ብሰሃወን ዕድል ያለ እኛ ባለፉት አንድ አመት አንድ አመት ተኩል ከፕሪቶሪያ ስምምነት በኋላ በካሽ 45 ቢሊየን ብር በቁሳቁስ ደግሞ በመኪና በኮምፒውተር በምናምን ደግሞ 19 ቢሊዮን ብር ረድተናል ይሄ በበጀት የሚታሰብ ከሆነ በድሮ ሂሳብ ቢሆን የትግራይ አንድ አመት በጀት እዚህ አይደርስም እኔ ስመጣ አስር ቤን አይሞላም የትግራይ በጀት ተሞክሯል በገንዘብም ይሁን በሚኒስትሮች ይሁን በክልል ይሁን ተሞክሯል በቂ ነው ወይ አይደለም ከዚህ በላይ ብዙ ማድረግ አለብን ብዙ እንዳናደርግ ያደረገን ጉዳይ ግን አጠቃላይ ኢትዮጵያ ያላት አቅም እንጂ የፍላጎት ጉዳይ አይደለም መሰረተ ልማት ላይ ከጦርነቱ በኋላ ከፕሪቶሪያ በኋላ ብዙ ተሰርቷል ብዙ ብራ ወጥናል በመብራትም በቴሌኮሙኒኬሽንም ትምህርትም ጤናም በሁሉም ሩጫዎች አሉ ግን ሁሉ ሚመለስ ለትግራይ ይበቃል ወይ ያለው ትምህርት ቤት በቂ ነው ወይ ያለው ሆስፒታል በቂ ነው ወይ ካላችሁ አይደለም ያመጠገን ብቻ ሳይሆን በፍጥነት በህዝቡ እድገት ልክ እና ባለው ችግር ልክ እየሰራን መሄድ ያስፈልጋል አሁን ያልገለጽኩላችሁ ሀሳቦች ካሉ በዚሁ መንፈስ ተረዱት ዋናው ጉዳይ ግን በእኔ በኩል አንደኛ ሰላሙን በጣም እፈልገዋሉ ይበቃናል ይህ ሁሉ የሚነሳው ችግር የመጣብን በዚያ ምክንያት ነው አሁንም ጦርነት የሚፈልጉ ሰዎች አሉ ይብቃችሁ ሊባሉ ይገባሉ አሁንም ከባለፈው ያልተማሩ ሰዎች አሉ አይጠቅምም ምን ያደርጋል ችግሮች ካሉም እንደዚህ የተወያየን ተመካክለን ብንፈታ ይሻላል መንግስት ከየአካባቢ ተወካዮች ጋር ሰፊ ውይይት እንዳደረገ ሁሉ የሃይማኖት አባቶችን ያሳተፈ ውይይት ያደረገ ሲሆን ከኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ሲኖዶስ ና ከተለያዩ አካባቢዎች ከተውጣጡ የሃይማኖት አባቶች ጋርም ውይይት የተደረገ ሲሆን መንግስት ቤተ ክርስቲያኒቷን አንድ ለማድረግ የሄደበትን ርቀት አድንቀው በቀጣይም ሊፈቱና ሊሻሻሉ ይገባል ባሏቸው ጉዳዮች ላይ ተወያይተዋል ክቡርነቶ ለእግዚአብሔር ክብርና ለሰው ጥቅም የሰሩት የትውልድ አሻራዎች ትላንትና ተመልክተናቸዋል እግዚአብሔር ጊዜን ገንዘብን ከነቃ ከሚያስተውል አይምሮ ጋር ሲያገናኝ እንደዚህ ታላቅ ታሪክ የማይረሳው ሥራዎች ይሰራሉ ለዚህ በጣም ምስጋናችን ከፍ ያለ ነው በክልላችን በመንገዶች በሌሎች መሰረተ ልማቶች ላይ ትኩረት ቢደረግበት በፌዴራል የሚል ሀሳብ አለኝ እንደ ማእከላዊ ኢትዮጵያ ክልላችን በአብዛኛው ሰላም ያለው በከፊል የጎሳና የሃይማኖት ትንኩሳዎች ያልጠፉበት ቢሆንም ካለው ሰላም አንጻር በሌሎች ክልሎች ያለው ህመም የእኛም ህመም ነው የሰላም እጦት እዳው ለቤተ ክርስቲያን ለገዳማቱ ለአባቶች ለምእመናን ለብፁዓን አባቶችም ጭምር እዳው ተርፏል ይህ ለአንዴና ለመጨረሻ እንዲቋጭ ክቡር ጠቅላይ ሚኒስትር የአባትነት ድርሻው የመንግስት ስለሆነ ተደጋጋሚ የሰላም እጆች ቢዘረጉ የአይሮፕላን ማረፊያ በአሁኑ ሰዓት ከአዲስ አበባ ደንቢዶሎ በጭንቅ ጊዜ እንዲጀመር በማረጎ በዛ ህዝብ ሳላ መሰግኖት አላልፍም በሁለተኛ ደረጃ ከደንቢዶሎ ጋምቤላ ያለው መስመር ተዘግቶ ነው ያለው በዛ አካባቢ ህብረተሰቦች መውጫ መግቢያ የላቸውም እነዛንም ህብረተሰቦች ታስቦ ያ መንገድ የሚከፈትበትን ነገር እንዲያመቻችሁ ቅዱስ ሲኖዶሱን አድርገዋል እውነታ ነው ሰላም ከተፈጠረ በኋላ እንኳ ስለነበርኩበት አይ አሁን አንሄድም የምንሄደው መስቀረም ላይ ነው ትንሽን ቆይ ሲባል መጽሐፍ ቅዱስ ጠቅሰው የመዳን ቀን ዛሬ ነው ዛሬ ነው የምንሄድ ብለው በራስወት አየር ይዘውን መጥተዋል ሁሉንም አሰባስበው ይሄ ቤተ ክርስቲያን ስታዘክረው የምትኖር እውነታኛ ነገር ነው ምንም ጠረጠር የሌለበት ነው ከዚያም ከመጣን በኋላ እነዚህ አባቶች አንድነት ከተሰባሰቡ በኋላ ምንድን ነው የሚመገቡት እንዴት ነው የሚኖሩት በማለት ለዘመናት በጥያቄ ስር የነበሩ ህንፃዎቻችንን መልሰውልናል በዚህም ቤተ ክርስቲያን ታደንቃለች ታመሰግናለች ኦርቶዶክስን በሚመለከት በተደጋጋሚ በተደጋጋሚ ስላነሳው ድጋሚ አላነሳው ምንም የተናወጠ አቋም የለኝ የኢትዮጵያ መሰረት የኢትዮጵያ ጽኑም ሶሶ አስፈላጊ ተቋም እንደሆነች በሙሉ ልብ ነው ማምነው ስብሰባ የሚመለከት ቢያንስ ቢያንስ በዋና ዋናዎቹ 11 ጊዜ ስብሰባ አርገናል የአቡነ ቴዎፍሎስ ህንፃ 45 ዓመት በላይ ተወርሶ ምላሽ ያጣውን ኦርቶዶክስ ያግዘኛለውን እንጌል ስራ መንግስት ይህንን ቢተው ምን ይጎዳል ስትል እንደተባለው ወስነን ሰተናል በሀገር ደረጃ የይዞታ ማረጋገጫ የትኛውን መንግስት እኛ የሰጠናችውን ያክል የሰጠ የለም በማስረጃ መነጋገር ይቻላል ዛሬ በከተማ ብቻ ገጠር ሳይጨምር 167 ቤተክርስቲያን የተገነባ ነው ዛሬ በቁጥር በቦታ በስፋት እናቀዋለን አቡዳቢ ላይ በአረብ ምድር ቤተክርስቲያን ቤተ ክርስቲያን ብትኖር ስለሚጠቅመን ለኛም ክብር ስለሆነ ሰፋ ያለ ቦታ እንታገኝ አድርገናል እኛን ያደረግ ነው በእኛ ጥረት በእኛ ጥያቄ ነው 100% የሆነው ላሊበላ ውቅር አቤት ክርስቲያን አጠቃላይ አካባቢ ያሉት ከታሪክ አንጻር ከስነ ህንፃ አንጻር ከእምነት አንጻር ትልቅ ዋጋ ስላላቸው የውጭ ሀገር መንግስት ለምንን ለማስጠገን ለማደስ እየሞከርን ያለ ነው ቢቆይ ልጆቻችን መመኪያ ኩራት ይሆናቸዋል ቢሸጋገሩ መልካም ነው ብለን ስለምናስብ ነው የምናደርገው። አዲስ አበባ ላይ ብቻ ከስልሳ በላይ የጥምቀት ማክበሪያ ቦታዎች ባለፉት ሁለት አመታት ሶስት አመታት ሰተናል ማለት እውቅና ያለው ይ ሰርተፊኬት ማለት ለባለፈው ጥምቀት ሲታይ ከ ከአንዱ በስተቀረ ቆሻሻ መጣ አይነ አምጡ ማለት ብቻ ሳይሆን መጠበቅም አለብን ማጽዳትም አለብን ጽዳት ማስተማርም አለብን አዲስ አበባ ብቻ ሌላውን ሳልጨምር የአምልኮ ቦታ 68 ለታቦት ማደሪያ 40 ለመንበረ በጵስና ሄድ ኳርተር መገምቢያ 1 ለማአከል 2 በጥቅሉ 111 ቦታዎች ከ1.1 ሚሊየን ካሬ በላይ ተሰጥቷል ቤት በኩል ነው እኛ አድሏዊ ልንባል የምንችለው ይህንን ፋክት ዲናይ አድርገን ይህንን ፋክት ዘንግተን ትናንሹን ነገር ለማየት ከሞከርን ከመቀራረብ ይልቅ ይበልጥ መጠራጠርን እናስፋፋለን ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስል ና ከአባል አብያተ ክርስቲያናት ተወካዮች ጋርም በተመሳሳይ መልኩ ውይይት የተካሄደ ሲሆን መንግስት ለሃይማኖት እኩልነት የሰጠው ትኩረት ሊደነቅና ሊበረታታ የሚገባ መሆኑን ያነሱት ተወያዮቹ በቀጣይም የከረሙና ያደሩ ጥያቄዎቻቸው ሊፈታ እንደሚገባ አንስተዋል እናቶች ቤት አፍርሶ መስራት ድሮ ባህላዊ ነገር ነው ይመስለኝ ለካ በመንግስት ይቻላል የዛውንቶችን ቤት አድሶ ደስተኛ ማድረግ በጣም ነው እውነት ለመናገር ልብ የሚነካው ይህ ሁሉ ነገር ሌሎች ማናነሳቸው ብዙዎች ያነሳሉ ብዬ ተስፋ ማድረጋቸው ነገሮች እንደተጠበቁ ሆነው እኔ ይህንን አጋጣሚ ካገኘው ትንሽ ሀሳብ መስጠት ፈልገው በክልል መንግስታት እና በዞን በከተማ ላይ እንደው እርስ የሚሰሩትን ኮፒ ቢመጣ ብዙ ነገር ይቀንሳል የሚል ሳቢ ውስጥ ያለ ትላንትናም ዛሬም ባየናቸውና በጎበኝናቸው ነገሮች እጅግ ተደንቀናል በጣም አስደማሚ የሆነ ስራ ትውልድን አልፎ የሚሄድ በዘመን ቅብብሎች ውስጥ ኢትዮጵያን ከፍ አርጎ ሊያሳይ የሚችል መሰረቱ እጅግ የጸና በተደጋጋሚም በሚዲያም እንደሚነገረው ለኢትዮጵያ ብቻ ሳይሆን ለአፍሪካም ኩራት የሆነ ስራ ተመልክተናል ከዛ ባለፈ እንደተባለው ጥያቄዎች ላይ ትንሽ ፎከስ ላድርግ በደርግ ተወስደው የነበሩ ቦታዎች አሉ የወንጌላውያን አማኞች ቦታዎች አሉ እንዲሁ ከመካን ኢየሱስ ለማንሳት በደሴ ከተማ ከራሴ ለጀምብር እንግዲህ እና የምንትዋብ አዳራሽ ሆስቴል አለ። ሙሉ መረጃዎች በእጃችን ላይ ያሉ ፕላንም ካርታም ሁሉ መረጃዎች እጃችን ላይ ያሉ እንዲሁ የጅማ ሆስቴል ተመሳሳይ ችግር ነው እንዲሁም ካራቆር ያለው ጉድ ሸፐርድ ሌሎችም ቤተ እምነቶች ላይ ያሉ ቦታዎች በጉጉት የምንጠብቃቸው ከእርስ ጋር መልስ የምንጠብቃቸው ነገሮች ናቸው ከዛ ጋር ተያይዞ በወንጌላ አማኞች ላይ በብዙ ቦታ ላይ ያለ ስደቶች ግድያዎች ቦታ ማጣት የቅብር ቦታ ማጣት በተለያየ ስፍራ አለ የእኛን ባነሳ በወለጋ ብቻ ወደ ከመቶ ሰባ በላይ ቸርቾች ተቃጥለዋል ፕሮቴስታንት ወንጌላውያን ኢትዮጵያ ውስጥ ስራ ከጀመሩ ጀምሮ ያለው ተደምሮ እኛ የሰጠነውን አያክልም መቶም ቆዩ ሁለት መቶም ቆዩ የሚገባቸውን አግኝታችኋል ወይ ከተባለ ሁለት ፐርሰንት ይበዛ ቢበዛ ነገር ግን አንድ ነገር አለ በፕሮቴስታንት በአጠቃላይ በክርስትና በሚባለው የስነ ምግባር መር ውስጥ አንዱ ዲሊጀንስ ነው ዲሊጀንስ ታታሪነት ነው ጠንክሮ መስራት ነው ለስጋ ያለ ክብር ባለ ማድከም ያልሆነ ማለት ነው ያ ታታሪነት እናንተ ውስጥ ካለ ብዙ ቸርች ነው ጀምራችሁ ያልጨረሳችሁት ብዙ ሁለተኛው ዲስፕሊን ነው አንድ ነገር መጀመር ይቻላል መጨረስ ካውንስል የሚያክል ነገር ጀምራችሁ የት ደርሳችሁ ነው እናንተ አሁን ሀገር እናግዝ የምትሉት መጨረስ ኢንስቲቱሽን መፍጠር ኢንስቲቱሽን ቀላል ነገር አይደለም ቸርች ይጀምራል አያልቅም አገልጋይ ይመጣል ይጀምራል በቃ መጣ ሲባል አያልቅም ይሄዳል ዲስፕሊን ያስፈልጋል ሶስተኛው ክሪቲካል የክርስትና ስነ ምግባር ወጪ ቆጣቢነትና ከመጠን ያለፈ ኑሮ አለመለማመድ ነው ከመጠን ያለፈ ነገር ልምምድ በስተዋል በልክ እንለማመድ ቦታ በሚመለከት በቅርቡ ተናግረንበታል ፕሮቴስታንቶች እንደ ፕሮቴስታንት ሳይሆን እንደ ዜጋ መቀበርም ማምለክም የማምለኪያ ቦታም እንደ ማንኛውም ሰው ይገባቸዋል አሁን ሰው ወክ ያለው ከፕራ ሚኒስትር ኦፊስ ይጠናል ይሄ የተወረሰ የምትሉት ሁሉን መመለስ መቻላችን እርግጠኛ አደለሁም አንዳንዱ ብዙ ርቀት ስለሄደ የተወሰኑትን ግን ማየታችን አይቀርም ከተጠና በኋላ እናንተ መረጃ ስጧቸው ከተጠና በኋላ እናያለን ቁጥሩ ሰላሳ ሚሆን ሀያ ለሚያመልክ ሰው በየሰፈሩ ለኦርቶዶክሱም ለሙስሊሙም ለፕሮቴስታንቱም በቂ ቦታ በቂ እንኳን ባይባልም ቦታ መስጠት መርህ ነው እየተደረገ ይመስለኛል በየቦታው ውይይቱ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮች አመራሮችና ከሁሉም ክልሎች ከመጡ የሃይማኖቱ መሪዎችና አባቶች ጋርም የተደረገ ሲሆን ተወያዮቹም የተጀመሩ መልካም ጅምሮች ሊበረታቱና ቀጣይነት ሊኖራቸው እንደሚገባ ጠይቀዋል ባለፉት አመታቶች ብዙ ኸይራቶችን ብዙ ቁም ነገሮችን ለኢትዮጵያ ሙስሊሞች አሳይተውናል በአንድ ጊዜ ተሰጥቶ የሚያልቅ አደለምና በየጊዜው እርሶ ፊት እየመጣን እንዲሁም በታች ባለስልጣኖችም ጋር እየሄድነ ማውራት ተገደናል ዛሬ መነሳት ካለባቸው ጉዳዮች ብዬ የማስባቸው ብዙ አመት ያስቆጠሩ ድርጅቶች ብዙ አመታት ያስቆጠሩ መሳጅዶች ብዙ አመታት ያስቆጠሩ መቃብሮች እስካሁን ድረስ የህገውነት ሰውነት አላገኙም በሁለተኛ ደረጃ ደግሞ መቃብሮች እንዲሁም የሙስሊሙን ፍሰት የሙስሊሙን ብዛት ያገናዘብ አይደለም መቃብሮቹ አስሉ አሰጣጡ የተሰጡትም መቃብሮች ደግሞ ምን የላቸው ካርታ የላቸው ምን የላቸው ከፈለገ አንዱ ሰው ይመጣና ከዚህ እስከዚህ እናንተ አይደለም ብሎ መኗሪያ ይመራዋል እነዚህን ሁኔታዎች ትኩረት አይተውልን የተለመደውን ገዛዋን እንዲያደርጉልን ለማስታወስ ነው ጅዛኩሙላ ር በሀገር ላይ ያሉ ልማቶችን በብዙ ፈተናዎች ውስጥ ብዙ ነገር መስራት እንደሚቻል እና ለውጤት መብቃት እንደሚቻል በተለይ በጥቂቱ ባየናቸው ና በምናያቸው እንደ ሀገርም እየኖር ናቸው ባለ ነው በዚህ አምስት የ የለውጥ ምዕራፍ ውስጥ የኖርንበት ያየ ነው ጅምሮቹ ጀምሮ አብረን እዚህ ቤት ሲሰሩ ስና የነበራቸው ነገሮች የማይመስሉ በዚያ ፍጥነት ትልቅ ደረጃ ላይ ደርሰው ደግሞ ዛሬ ስናያቸው እንደ ሀገር ኩራት ናቸው ከዚያ ያለፈ እንደ ሀገር የሰላም ሁኔታ ላይ ድርሻ ሀላፊነት ግዴታ መወጣት የሰሜኑ ጦርነት ያስከፈለን ዋጋ ይታወቃል የተቋጨበት መስመር ትልቅ ምዕራፍ ነው ብዙ ለፍቷል ይሄ መንግስት ዛሬም ላይ ብዙ ጥሪ እያደረገ ያለበት ሁኔታ ና ያለው ትልልቅ የሃይማኖት አባቶች ትልቅ ሀላፊነት ተሰጥቶ መሬት ወርደው መንግስትን አግዘው ብዙ ነገር መፍታት የሚቻልበት ስራ ስራ አለ እዛ ላይ ያው እነዚህ እዚህ የምናያቸው ትልልቅ ተሞክሮች እና በተለያየ ቦታዎች ላይ እንደ ማሳየ ወጡ ያሉ ትልልቅ ፕሮጀክቶች ሁሉም ክልሎቻችን ላይ ማረፍ የሚችሉ መሆን የሚችሉ ናቸው ያለውን ነገር ወደዛ ለማምጣት ግን መስተካከል ያለባቸው ነገሮች እንዳሉ ማሳያዎች ናቸውና እሱ ላይ ግዴታችንም ስለሆነ ስለሚያሳስብም ስለሚያስጨንቅም እሱ ላይ አሁንም በእኛ በኩል በሚፈለገው ነገር ላይ ዝግጁ መሆናችንን መግለጽ ወዳለሁኝ መጅልሱን የተረከምነው ለሶስት ዓመት ነው አሁን አንድ ዓመት ከሚናሚን ነው ምቀራን ከህዝብ ነው የተረከምነው ወደ ህዝብ ልንመልስ ነውና ምርጫ ያስፈልገናል መንግስት እኛ አግዘን ከማለት ካልሆና በስተቀራ መቶ በመቶ እጁን አንስቶ መጅልሳችን በነጻነት የሚንቀሳቀስ በርሶ ጊዜ የሆነ ስለሆነ እንደ መንግስትነት ምጪ ምርጫ ላይ እንድታግዙንና አስፈላጊውን ነገሮች ሁሉ እንድታመቻችሁልን በዚህ አጋጣሚ ለመጠየቅ ወዳለው አሁን በኋላ ሙስሊም እኛ ሁለተኛ ዜጋ ነን እኛ እየተገፋ ነው ማለት የለበትም ትክክል አይደለም ከሀገር ማን ነው የሚገፋ ሀገራችሁ ነው የሚገባችሁ መጠየቅ መብታችሁ ነው ከሌሎች ወንድሞቻችሁ ጋር በሰላም መኖር መብታችሁ ነው አሁንም እንደ ድሮ ግን እኛ ሁለተኛ ነን እኛ የተገፋንን ለማን ነው እየነገራችሁ ያላችሁ ትሄድ ይሄ ንግግር እኮ ነው የቆየ የቆየ እውነት እየሆነ እንደዛ ጥሩ አይደለም በተለይ ወጣቶቹ እኔ ኢትዮጵያዊ ስለሆንኩ እኔ ሙስሊም ስለሆንኩ ይሄ ይሄ ጉዳይ በህግ ይገባኛል ብሎ መጠየቅ ይቻላል ችግር የለውም ሌላው ቋንቋ ግን ናሬሽን ስለሆነ እያበላሸን ያለው በተለይ ወጣቶች ኮንሽስ ብትሆኑ ጥሩ ነው ከእንግዲህ በኋላ ሁለተኛ ዜጋ የሆነበት ሙስሊም ሁለተኛ ዜጋ የሆነባት ኢትዮጵያ የለችም አትኖርም አዲስ አበባ ላይ ባለፉት አራት አምስት ዓመታት መቶ ቦታዎች ለመስጅድ ተሰጥተዋል በዳታ ለቀብር ሶስት ቦታ ተሰጥተዋል ለማዕከል እንዳላችሁት አንድ ቦታ ተሰጥቷል ከዚህ በላይ ለኢትዮጵያ ሙስሊም ለአዲስ አበባ ነዋሪዎች አቅም በፈቀደ መጠን እየጨመሩ ጥያቄ እየመለሱ መሄድ ያስፈልጋል አሁን ጥያቄ ለእናንተ ያለኝ ከተሰጣችሁ መ24 ቦታ ስንት መስጂድ ተሰራ ስንት ቦታ አጥራችሁ ተዋችሁ ስንቱ አለቀ ከወሰዳችሁ መስራት ነው ወስዶ ለማጠር ከሆነ ግን በሚገርም ሁኔታ ነው የሰው ሀገር እንደምንወር ነገር በየእምነት ተቋማቱ እያሰፋን እያሰፋን እንደ ህገወጥ ወጥ ነገር የምናጥር ከሆነ ቢያንስ ቢያንስ እናንተ አርያ መሆን አለባችሁ ትክክል አይደለም ሁሉ እናንተ ነው ጠብቁት የሚያስፈልጋችሁን ተጠቀሙበት የሚሰሩበትን ውሰዱ የማይሰራበት ነገር ከሆነ ግን በቁጥር ስንት አለን ኦርቶዶክስ ወስዳለች ወንጌላውያን ወስደዋል የሚል ፉክክር ከሆነ ብዙ ፋይዳ የለው እሱ እናንተ አስቡበት እኛ አቅማችን በፈቀደ መጠን የእናንተን ጥያቄ መመለስ ግዴታችን ነው የመረጣችሁን ጥያቄያችሁ እንድንመልስ ነው የኢትዮጵያ አቅም በፈቀደ መጠን የሁሉም እምነት ጥያቄዎች እየመለስን ነው ምንሄድ ካቃተን ደግሞ አፍበሉን አልቻልንም ብለን እንጠይቃቸዋለን ችግር የለም በእናንተ በኩል ግን ሀገራችሁ መሬታችሁ ከተማችሁ ስለሆነ የማትሰሩበት ከሆነ መጠንቀቅ ያስፈልጋል ብዬ አስባለሁ መንግስት ከተለያዩ የህብረተሰብ ክፍሎች ጋር ያደረጋቸው ተደጋጋሚ ውይይቶች በህብረተሰቡ መሀል ከፍተኛ የሰላም ፍላጎት መኖሩን የመልካም መስተዳደር ችግሮችና የመሰረተ ልማት ችግሮች እንዳሉና እነዚህ ችግሮች በየትኛው አካባቢ በስፋት እንደሚስተዋሉ ያየበትና በቀጣይ ለሚሰሩ ስራዎች ግባት የሰበሰበበት ሆኖ አልፏል ውይይቶቹ መንግስት በቀጣይ በሰላም በመሠረተ ልማት በመልካም አስተዳደር ና መሰል ጉዳዮች ላይ ለሚሰራቸው የአጭርና የረጅም ጊዜ እቅዶች ዋነኛ ግብአት ከመሆን ባሻገርም ውይይቱ መንግስትና ህዝብን ይበልጥ ያቀራረበ መድረክ ሆኖ አልፈዋል የተደረገው ህዝባዊ ውይይት መነሻውም መድረሻውም የኢትዮጵያን ከፍታ ማረጋገጥ እንደመሆኑ መጠን ውይይቶቹ ፍሬ ያፈሩ ዘንድ የክልል መንግስታት የሚመለከታቸውን ጥያቄዎች ወስደው በቁርጠኝነት ከሰሩበት እንዲሁም ዜጋው እንደ ዜጋ የሚመለከተውን ወስዶ ድርሻውን ከተወጣ ጥያቄዎች የማይመለሱበትና ዘላቂ ሰላም የማይመጣበት ምክንያት የለምና ውይይቶቹ ፍሬ ያፈሩ ዘንድ በይመለከተኛልና በያገባኛል ስሜት ለትውልድ ተሻጋሪ ስራን ለመስራት መነሳት ጊዜው የሚጠይቀው ጉዳይ እንደሆነ ሊታሰብበት ይገባል